እግዚአብሔር አምላካችን ሆይ በክርስቶስ ኢየሱስ ስም እናመሰግናለን እናከብራለን ክብር ይገባሃል አምላካችን ስለሆንክ አባታችን ስለሆንክ ረዳታችን ስለሆንክ እግዚአብሔር የምትራራልን በምንሄድበት መንገድ የምትመራን በምህረትና በጽድቅ የተሞላ የወደቁትን የምታነሳ የተሰበሩትን የምትጠግን በሽተኞችን የምትፈውስ ለተጨነቁት የምትደርስ የተገመገሙትን የምትደግፍ የታሰሩትን የምትፈታ ሁሉ የተቻለ የዘላለም አባት እግዚአብሔር በኢየሱስ ክርስቶስም ስለዚህ ጊዜ ስለዚህ ሰዓት ጅጋር ያመሰግናል አባቱ የንቀን በፊት ችግሮቻችንን ይዘን እንድንጸልይ እግዚአብሔር የዘላለም አምላክ ሆይ ፊትህን እንድንፈልግ በኢየሱስ ክርስቶስም ውስጣችንን እንድናሳይ ሐዘናችንን እንድናሳይ በጌታ በኢየሱስ ክርስቶስም እድል ስለሰጠህን ይህንን ሰዓት ጊዜ ስለሰጠህን በክርስቶስ ኢየሱስም እናመሰግናለን የምንጸልይበት እግዚአብሔር ሆይ የምንልበት ድረስልን የምንልበት እግዚአብሔር መንፈሳዊ ይሁን ስጋዊ ይሁን እግዚአብሔር ማንኛውም ተጽኖ እግዚአብሔር ያለብንን ነው በሽታ ያለብንን አንተ ልትረዳን ትችላለህ ልትፈውሰን ትችላለህ ስለዚህ አምላካችን እግዚአብሔር ወደ አንተ የምንጮህበትን ጊዜ ስለሰጠህን በጌታ በኢየሱስ ስም እናመሰግናለን ስለዚህ እግዚአብሔር ይህንን ፕሮግራም እግዚአብሔር የዘላለም አምላክ ብዙዎች ገብተው እግዚአብሔር አብረን እንድንጸልይ በጌታ በኢየሱስ ክርስቶስ ስም እርዳታ የሚያስፈልጋቸው ሁሉ መግባት እንዲችሉ በነገር ሁሉ ጌታ ሆይ እንድትረዳቸው እንድትረዳን መግባት እንዲችሉ በኢየሱስ ክርስቶስ ስም ጸጋ እንዲበዛ አድሬስ እንድታደርገን በእያለንበት ጌታ እንድታገኘን መንፈስ ቅዱስ ሆይ በኃይል እንድትመጣ ወደኛ እንድታነቃቃን እንድትረዳን ሽባነታችንን እንድትፈውስ ወረነታችንን እንድትፈውስ እግዚአብሔር የዘላለም አምላክ ካለንበት ችግር ሁሉ እንድታወጣን እግዚአብሔር በኢየሱስ ስም ጸልያለሁ አቤቱ ጌታ ሆይ ነው ብዙ ቤተሰቦች እንዲፈወሱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ ማንኛውም እስራት እንዲፈታ ጸልያለሁና እግዚአብሔር የስምህ ኃይልና ጉልበት ጌታ ኢየሱስ ክርስቶስ ሆይ በሙሉ ስልጣኑ ተገልጦ ነጻነት እንዲሰጠን አርነት እንዲሰጠን ነው ቀንበራችንን እንዲሰብር ካለንበት ጌታ ሁኔታ እንዲያወጣ ጌታ ሆይ ይሄ ብቻ አይደለምና ወደፊት እንኳን መሄድ እንድንችል እግዚአብሔር የተደላደልን የመሰለን ሁሉ እዛ ላይ ቁጭ እንዳንል ጌታ ወደፊት እንድንሄድ ነገራችንን ሁሉ እንድትጎበኝ እንድትመጣ ወደ ያንዳንዳችን እንድትመጣ በኢየሱስም ጸልያለሁ ጌታ ሆይ ጅጋር ያመሰግናለሁ የጠላት የዳቢሎስ ያጋንን ስራ ሁሉ የፈረሰ ይሁን ቀሪውን ጊዜ ተረከብ ሁሉ ደግሞ ለክብርህ ይሁን በጌታ በኢየሱስም አሜን ሃሌሉያ ኢየሱስ ጌታ ነው ይህንን ዝማሬ አብረን በዚህ ዝማሬ ጌታን እናመልካለን እንዴት አላችሁ በጌታ በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ ያባቴ ብሩካን ገባ ገባ በሉ ሼር አድርጉ ለብዙዎች መድረስ እንዲችል ይሄ ቀን በርግጥ ቅርብ ከቅርብ ጊዜ አይ ቲንክ 3 ቀን ምናምን ነው ፌስቡክ ላይ የገባው ወደ ዩቲዩብ ቻናሌ ላይ ነው በቀጥታ እያገለገልኩ ያለሁት ሰናይት እንግዳ ኦፊሻል በሚለው ማለት ነው አሁን እዚህ የገባሁት ለምንድን ነው ብትሉኝ እዛ ላይ እያገለገልኩ እንዳለ እንድታውቁ ወደ ዩቲዩብ ቻናሌ በመግባት ተጠቃሚ እንድትሆኑ በጸሎትም ይሁን በማስተላልፋቸው ብዙ አገልግሎቶች ተጠቃሚ እንድትሆኑ በማስተዋወቂያም እየነገርኳችሁ ነው በዛውም ደግሞ እስኪ ለማያውቁ እንዲያውቁ እንድታደርጉ በስፋት ይሄንን ፕሮግራም እንድታስተላልፉ በጌታ ፍቅር ላሳስባችሁ ነው እንሼር አድርጉ የምንጸልይበት ነው ልዩ ልዩ ችግሮች ስፔሻሊ ለታመሙ ለተጨነቁ መንፈስ ቅዱስ በመራኝ አቅጣጫ ነው የምጸልየው ስለዚህ በጣም ትልቅም ውጤት ያየው ነው
ብዙዎችን ጌታ እየፈወሰ እየረዳ እያየሁ ነውና ክብሩን ጠቅልሎ እግዚአብሔር አምላካችን ይውሰድ። አሁን ሼር በማድረግ ሌሎች እንዲገቡ እንድታግዙኝ አብራችሁ አሳስባችኋለሁ። እስኪ ይህንን ዝማሬ እየዘመርን በዚህ ዝማሬ ጌታን እናመልከዋለን። በዚህ ዝማሬ ጌታን እናመልካለን። ክብር ለታላቁ ስሙ ይሁን። እህታችሁ ዘማሪት ሰናይት እንግዳ ነኝ። በጣም ነው የምወዳችሁ። ኢትዮጵያውያን፣ ኤርትራውያን ብሩካን፣ አቤት ኤርትራውያን፣ በእውነት በብዙ አቅጣጫ እግዚአብሔር አምላክ በእውነት ይባርካችሁ። እናንተ ብሩካን ናችሁ። እናንተ ኢትዮጵያውያን፣ ሌላም ዜጎች ይህንን ፕሮግራም የምትከታተሉ በመላው ዓለም ያላችሁ፣ በተለያየ ስፍራ የምትገኙ እግዚአብሔር በቀጥታ ያገኘናል፣ ባለንበት ስፍራ ያየናል። ምንም እነሆ ወደ ግራ ወደ ቀኝ ብትሉ፣ ወደ ላይ ወደ ታች ብትሉ፣ ምንም ያጣችሁ፣ በለቅሶ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ ግራ የተጋባችሁ፣ እግዚአብሔር አምላክ አለ፣ ያያል። እሱ በምድር ዙሪያ ሁሉ አይኖቹ የተከፈቱ ናቸው። ስለዚህ ከልብ በንስሐ ሆነን ጌታን ና እንለዋለን። በእውነት እሱ ደግሞ ይመጣል። የምናመልከው የምናምነው እኛ የምናምን ከሆነ አምነን ስንጠራው እሱ መምጣት ምንም አይቸግረውም። ስለዚህ በጣም ነው የምወዳችሁ። በዚህ ጉዳይ ላይ እንጸልያለን። እስኪ ጌታን እናመልከው። በዝማሬ ደግሞ ጌታን እናመልካለን ማለት ነው። አሁን አንድ ዝማሬን እከፍታለሁ።
ኢየሱስ አስደንቃችሁም ያባቴ ብሩካን ኢየሱስ በጣም ነው የሚደንቀኝ ያስደንቀኛል ሁሉ ጊዜ ምህረቱ ፍቅሩ ያስደንቀኛል ወደር የሌለው ልክ የሌለው ፍቅሩ ልክ የሌለው ምህረቱ ያስገርመኛል በጣም ክብር ለጌታ ለኢየሱስ ይሁን ዛሬ የምንሰማው ለይተን ነው ቆገኖቼ ማንን እንዲሰሙ ጆሮቼም ነቅተዋል የረኛቸውን ድምጽ ለይተው አውቀዋል አንደበቴም ክብሩን ማዳኑን ያወራል አሜን እጄም ከልቤ ጋር ለርሱ ተማርከዋል ዛሬ የሚጨቀጭቀን የሚነዘንዘንን እንዲህና እንዲህ እያላይ ምሯችንን ልባችንን እየሞላ በተለያየ መንገድ ከከፍታ ካለንበት ሁኔታ እያወረደ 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 ሊያወርደን ያለውን እያወረደን ያለውን የጠላትን ድምጽ የክፉን ድምጽ የአመጽን ድምጽ የተስፋ መቁረጥን ድምጽ የጨለማን ድምጽ በጌታ በኢየሱስ እንዳትሰሙ ሃሌሉያ የኔና የናንተ ጌታ ከተራራው ይበልጣል ከሸለቆው ይበልጣል አይደል እንዴ ከዝቅታው ይበልጣል ከማግኔት ይበልጣል ከማጣፍ ይበልጣል ከፈውስ ይበልጣል ከበሽታም ይበልጣል ከሐዘን ይበልጣል ኢየሱስ እውነቱ ሸት ስለዚህ በጌታ በኢየሱስ ክርስቶስ ስም ልዩ ልዩ ድምጽ ቢኖር ዛሬ ባለፈው ጊዜ ስጸልይ መቼ ነው የዛሬ 2 ሳምንት ይመስለኛል አዎ ስጸልይ በጣም ጌታ በረዳኝ አቅጣጫ እየጸለይኩ ነበርና እግዚአብሔር አምላክ ቁጭ ነው ተስፋ ቆርጣ ራሷን ለማጥፋት ወስና ጨክና እያለቀሰች የመጨረሻ ደረጃ ላይ ደርሳ ራሷን ልታጠፋ ስትል በዚህ አገልግሎት እግዚአብሔር ተገናኛት ወገኖቼ ከዛ ወዲያውኑ ነበር የተፈወሰችው ወዲያው የሆነ ፈውስ ነበር ያገኛት አሁን እግዚአብሔር ወደ ከፍታ አመጣት የሞት ድምጽ ያሰማት ሊገድላት ሊያርዳት ሊያጠፋት የነበረች ነፍስ እግዚአብሔር ታደገ ዛሬ ያላችሁበት ሁኔታ አስመርሯችሁ በር ዘግታችሁ ብዙ ጊዜ እስከ መጨረሻ ደርሶ ጋብቻችሁ ልታገቡ ስትሉ እየፈረሰ እየፈረሰ የተቸገራችሁ የተጨነቃችሁ ግራ የተጋባችሁ ወጥመድ የሆነባችሁ ጠላት ያጠመደባችሁ ነው እሱን አትዩ የኔና የናንተ ጌታ ከሁሉ ይበልጣል ወጥመዱ እያለ አንቺ አንተ እኔ እንሻገራለን የጨለማ ኃይል እያለ በጌታ በኢየሱስ ስም እኛ አልፈን እንሄዳለን እኛ ላይ የቱንም ያህል ጨለማ ቢከብድ እኛ ላይ ስልጣን የለውም ብርሃንን ማሸነፍ አይችልም የፈለገ ያህል ቢጨልም ጨለማ ብርሃንን ሊያሸንፍ አይችልም ስለዚህ በጌታ በኢየሱስ ክርስቶስ ስም ኢየሱስ ያስደንቀኛል ያልኩ ለዚህ ነው ማንን ነው የምትሰሙ ዛሬ ማንን እየሰማችሁ ነው ያላችሁ ምን አይነት ድምጽ ነው እየሰማችሁ ያላችሁ በልዩ ልዩ ድካም ውስጥ ያላችሁ መንፈሳዊ ድካም ውስጥ ያላችሁ መንፈሳዊ ዝለት ውስጥ ያላችሁ መታረጉት ግራ የገባችሁ በኮቪድ ታማችሁ እየተጨነቃችሁ ያላችሁ ሰሞኑን እየሰማው ነበር ዛሬም ራሱ እየሰማው ነበር የሳምባ ምች ተብሎ እንደገና ኮቪድም ይሆን እየሆነ ያለ በመድሪቱ ላይ የመጣ ይሄንን ክፉ ሀዘን የሚያመጣ ህመም የሚያመጣ ምቾትን የሚከለክል ሰላምን የሚነሳ በጌታ በኢየሱስ እንረግመዋለን የተረገመ ይሆናል ዛሬ ከመድሪቱ ላይ እንዲገፈፍ እንዲነሳ እናዘዛለን አብረን በምን ሁኔታ ላይ ነው ያላችሁ በምን ሀዘን ውስጥ ነው ያላችሁ ልባችሁ የተሰበረ መጥፎ ስሜት ያላችሁ ጆሮአችሁ ለሌላ ነገር የተከፈተ በጌታ በኢየሱስ ስም ዛሬ የጌታን ስም ይዤ ጣልቃ አገባለሁ በጌታ በኢየሱስ ክርስቶስ ስም ጣልቃ አገባለሁ ምናልባት ጌታን ብትጠብቁት በየት ይሆን ድንገት ግን ዛሬ በዚህ መገናኘት ይሆንላችኋል እህቶቼ ወንድሞቼ በሐዘን ውስጥ ሆናችሁ ጌታ ከእናንተ የራቀ ይመስላችሁ የሸሸ ይመስላችሁ ለመከራው አሳልፎ ጥሏችሁ የሄደ ይመስላችሁ ችግሩ መከራው ለጌታ ከብዶት ጥሎብን የሄደ ይመስለናል አንዳንዴ አሸክሞን ለሱ ሲከብደው ጥሎብን የሄደ አሸክሞን የሄደ ይመስለናል
እንደዚህ ጭንቀት ውስጥ ያላችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኢየሱስን ይዤ ጣልቃ ገባለሁ። የስሙን ኃይል ጠራለሁ። ነጻ አውጪ የሆነውን ባለስልጣን የሆነውን የተሰጠንን እንደዚህ ያለው ሙሴን በትር አለ በጅ ምን ትጮብኛል አለው። አንሳ በትርህን አለው። ኢየሱስን ስሙን አነሳለሁ ዛሬ በእናንተ ነገር ላይ ስሙን አነሳለሁ። በሐዘናችሁ ላይ ስሙን አነሳለሁ። ቀንበር ያሸከማችሁ አንድ ወቅት ላይ ሳታውቁት ላይያችሁ ላይ የተጫነ ሳትፈልጉት የተጣበቀባችሁ ነገር ዛሬ በጌታ በኢየሱስ ክርስቶስን ያምላከን ስም አነሳበታለሁ። ዛሬ ከላያችሁ ላይ የተገፈፈ ይሆናል። በጌታ በኢየሱስን የተመታ ይሆናል። ሼር አድርጉ ባካችሁ ባካችሁ ለሌሎችንም አገልግሉ። በጣም ለምታቋቸው ጓደኞቻችሁ ለማታቋቸው ምሁን ሼር አድርጉ። ይድረሳቸው ይድረሳቸው ለጓደኞቻችሁ። ማን ያቃል እናንተ ዛሬ ሼር በሚታደርጉት መንገድ ላይ እግዚአብሔር ከሞት ብዙዎችን ያስመልጣል ከሐዘን ያነሳቸዋል። በጌታ በኢየሱስ ስም ዛሬ የከበደባቸው እንደ ድንጋይ የሆነባቸው ነገር ከላያቸው ላይ እግዚአብሔር ያንከባልልላቸዋል። ባካችሁ ፈጥናችሁ ሼር አድርጉ። እንዲገቡ አድርጉ። ይሄ መልእክት እንዲደርሳቸው አድርጉ። በብዙ መከራ ውስጥ ያላችሁ በክርክር ውስጥ ያላችሁ ሞት ሞትን ሚሸታችሁ አንገታችሁን ደፍታችሁ ትራሳችሁን እነሆ በእንባ የምታርሱ በብዙ አቅጣጫ ተነውጥ ውስጥ ያላችሁ ኃጢአት ውስጥ ገብታችሁ መውጣት ያቃታችሁ ጠላት በቃሻለሽ በቃ ከዚህ በኋላ ተስፋ የለሽም ተስፋ የለህም ያለ በኢየሱስም እግዚአብሔር የወደቁትን ያነሳ ዛሬ መንቃት ይሆናል። በጌታ በኢየሱስ ክርስቶስ ንስሐ ብትገቡ አሁን ብትመለሱ እግዚአብሔር አምላክ ብትመለሱ ይመለሳል ብትመለሱ ይመለሳል። ለእናንተ አሁን ይሄን ጊዜ ሰጥቷችኋል። የቴጀ ነው ንስሐ ምገባ ለማንስ ነው የሚነገር እንዴትስ በቃ ይሄንን እንደዚህ አይነት ሰው ሆነሽ እንደዚህ አይነት ሰው ሆነ እንዴት እግዚአብሔርን ፍት ፈልጋለ እግዚአብሔር ትቶሃል በቃ ከእግዚአብሔር ጋር ተጣልታል ርቆሃል እያለ መልካም አስመስሎ ጆሮአችሁ ላይ ልባችሁ ላይ እየተናገረ ያለ እነሆ የጠላት ኃይል ነው። ይሄ የጠላት ድምጽ ነው። ይሄ የሰይጣን ድምጽ ነው። ይሄ እግዚአብሔር የወደቁትን ያነሳል። ግን መቼ ንስሐን ድንገባ አባዬ እንድንለው ይፈልጋል እግዚአብሔር። ስለዚህ አሁን ለእናንተ ጊዜው ነው። በኢየሱስ ክርስቶስም ምህረቱን ሊያገንላችሁ ጊዜው ነው። ተመለሱ በጌታ በኢየሱስ ክርስቶስም። እናት ካካ የነካው ልጇን አጣጥባ በሳሙና በውሃ አጥባ ንጹህ አድርጋ እንደገና ቅፍ አድርጋ ልጅ እንደምታደርገው ሁሉ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ደም አጥቦ ንጹህ አድርጎ ፊታችንን ይቀበለዋል። ጸሎታችንን ይሰማል። እንባችንን ያብስልናል። ስለዚህ የተጨነቃችሁ በሞትና በህይወት መካከል የሆናችሁ በሆስፒታል ያላችሁ በኮቪድ የተያዛችሁ ትመሰክራላችሁ። በጣም እርግጠኛ ነኝ እየደወላችሁ እንድንጸልይ ያስፈልጋል። 0939986063 የሚለውን ስልኬ ጽፌላችኋለሁ። አሁንም ደግሞ እንደገና ልጻፍላችሁ። በዚህ እየደወላችሁ ዳይሬክት እንጸልያለን ማለት ነው። እኔም እግዚአብሔር በነዳኛ ቅጣጫ እንደገና ደግሞ እጸልያለሁ። 251 0939 39986063 ኮሜንት ላይም ላስቀምጥላችሁ ብዬ ነው። ስለዚህ አዎ እየገባችሁ እየደወላችሁ በቀጥታ እንጸልያለን ማለት ነው። በጌታ በኢየሱስ ክርስቶስ አሁን የምለው ነገር ዝም ብዬ አይደለምና በቃ አብረን እንጸልያለን። በዚህ ጉዳይ ላይ አብረን እንጸልያለን። እግዚአብሔር አምላክ ይሰማናል ይረዳናል። ክብር ለጌታ ለኢየሱስ ይሁን። የሚገባንን እናደርጋለን። ጠላት የሚለንን ሳይሆን ስጋችን የሚለንን ሳይሆን ድካማችን የሚነግረን ሳይሆን ደካማ ሰዎች የሚሉንን ሳይሆን ብርቱ ሰዎችም የሚሉንን ሳይሆን እኛ እግዚአብሔር ያለን ነን። ስለዚህ በጌታ በክርስቶስ ኢየሱስም የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በመከራ ውስጥ ያለ ምን ይበል? ይጸልይ። ደስ ያለው ደግሞ ለእግዚአብሔር የምስጋናን መስዋዕት ያምጣ፣ በምስጋና ይዘምር ይላል። እንደገና የታመመ ቢኖር ይላል
የክርስቲያን ሽማግሌዎችን ጠርቶ በዘይት አድርገው እንደገናም በክርስቶስ ኢየሱስ ስም በስሙ ይጸልዩለት ይላል። የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ይላል። ኃጢአትም ሰርታችሁ ከሆነ ምን በሉ? እግዚአብሔር ይቅር ይላል። ተናዘዙ ኃጢአታችሁን ነው የሚለው። አንዱ የሌላውን ሸክም ይሸከም ይላል። ስለዚህ በዚህ መሰረት ነው ዛሬ ወደ እናንተ የቀረብኩት። ይሄ የማገለግለው ዩቲዩብ ቻናሌ ላይ ነው። በተከታታይ እያገለገልኩ ነው ያለሁኝ። ሰኞ የዚህ ፕሮግራም ቀን ነው። እንደዚህ ልዩ ልዩ ችግር ያለባቸውን በተለይ ለታመሙ የሚጸልይላቸው ያጡ አገልጋይ የማይጎበኛቸው ከበሽታ ከኮቪድ የተነሳ ይሁን በተለያየ ምክንያት ጭንቅ ውስጥ ላሉት የተዘጋጀ ፕሮግራም ነው። ለነሱ የምንጸልይበት ጊዜ ነው። በመከራ ውስጥ ያሉ ያልጋ ቁራኛ ለሆኑ የምንጸልይበት ጊዜ ነው። ሄሎ ማለበ ነው አበካ You have a car. You have a car. Hello? Madibel. Hello. Salam Gannet balallo. Eshi salam lanchi hun ehte Gannet indet allesh? Ikhlaqilimeskun. Amen. Amen. Min nebere online lay nesh? Online. Yeah, online me. በየጠመስኩኖ ገናው በስልክ ላይ ደወልኩ። አዎ አዎ በልጅ ላይ መሰለኝና በትዳር ላይ ችግር አለብኝ እና በልጅና በትዳር ዙሪያ ምን ሆኖ ነው? በጣም ብዙ ሱሶች ምናምን አለበት ከቤት ወጣለሁ ብሎ ጥሩ አይደለም። በወጣ ሰዓት ብዙ ነገር ይዞ ስለሚመጣ ብዙ ጊዜ ፈራን። ገና ብዙም የለመደ አይደለም። ለብቻ ይኖራል ነው ብሎ በዚህ በከፋ ጊዜ በሽተኛም ነው ያማዋል። ልጅሽ ነው? ልጅ ነው። አዎ። እሺ። በጌታ በኢየሱስ ክርስቶስን አብረን እንጸልያለን። ይህንን መከራ እግዚአብሔር በኢየሱስ ክርስቶስም ካንቺ ከልጅሽ ላይ ከቤትሽ ላይ ሀዘንን ያነሳል። አሜን። አምነዋለሁ የኔን ጌታ። በጌታ በኢየሱስም ተረጁ። አንድ ነገር ምነግርሽ ተረጁ። ጓደኛ አድርጊው። በቃ ችግር የለውም። ይሄ ነገር ቀላል ነው። እግዚአብሔር ይችላል። ስለዚህ አንዳንዴ ካለባቸው ችግር የተነሳ አንረዳቸውም። አንድ ጊዜ እኔ ጋር እንደዚህ መጣ ለመስክርልሽ። በዛውም ደግሞ አንዳንድ ሰዎች ይሄን ፕሮግራም የሚመለከቱ አብረው ይሰማሉ እና አንዲት እህት እናት ናትና በጣም ትልቅ ልጅ ነው ያላት። ወደ 37 8 አመት የሚሆነው ነው አብሯት ነው የሚኖር። ነገር ግን በተለያየ ጭንቀት ውስጥ ነው ያለው። በጣም በእንደዚህ እስረኛ ነው በተለያየ ነገር። ያው በእግዚአብሔር ቤት ሆኖ ነውና በተለያየ ሱሶች ተይዟል እና ግራ ገብቷታል። እሱ ሰላም የለውም። ያደረገ ያለው ነገር ትክክል እንዳልሆነ ያውቃል። ምን ላይ እንደተሸነፈ አያውቅም። ግን ይሄን ችግሩ ምንድን ነው የሆነበት? አባትም እናትም አይረዱትም። ጠጋ ብለውም አይጠይቁትም። በቃ ለምን ሆነ በሚል ቤተሰብም ይበሳጫል፣ እሱም ይበሳጫል። በቃ ሀዘን ሆነ፣ ቤታቸው ጨለማ ሆነ። በጣም የጸሎት ሴት ናት፣ በጣም የምትገርም ሴት ናት። ነገር ግን ከበዳት፣ ብዙ ቦታ ሄደች፣ ሊሆን አልቻለም። በቃ ምንም ለውጥ ሊመጣ አልቻለም። ይህንን በእግዚአብሔር ፊት ነው በኃያሉ ጌታ ምነግራችሁ ወገኖቼ፣ ምነግርሽ እህቴ። ምንም በቃ ማክበድ ነው፣ ማስጨነቅ ነው። ልጁ ለራሱ ተጨንቋል። ተጨማሪ ጭንቀት ሆነበት፣ የቤተሰብ አለመረዳት። በቃ ከዚህ የተነሳ አንድ ቀን የኔን ፕሮግራም ዩቲዩብ ምን ማለት ጂኤምኤም ቲቪ ላይ ሳገለግል አየችና ከዛ ጋር ስልኬን አግኝታ ደወለችልኝ። ስትደውልልኝ እናትየዋ በቃ ልጁ እንዲመጣ አድርጊው አልኳት። እኔ ጋር እንዲመጣ አድርጊው አልኳት። እሷ እንደሄድ ነበር የፈለገችው። መምጣት ነው ያለበት። ስናት እንደዚህ አይነት ሰው አይደለም፣ ፈጽሞ አናግረንም፣ ሰላምም የለውም፣ ያበደ ነው የሚመስለን። አሁን በኪኒን ነበር የሚተኛው። እንደው ኪኒኑም አሁን እያስተኛው አይደለም። ስለዚህ ልጁ ተረብሿል። ስለዚህ ቤቱ ተረብሿል። በሱ ምክንያት ሲገባ በርግ ዘግቶ ገንጥሎ ነው የሚገባው፣ እንዲኳ እያደረገ ሲወጣም እንደዚህ። በጣም ተጨንቃለች እና ግዴለሽም ትክክለኛ ቦታ ላይ ነው የደወልሽው። ስለዚህ